አጨስና ተመልሼ ወደ መጠጥ ቤት ነው የሚሄደው እስከ ማታ አራት ሰዓት ተኩል አምስት ሰዓት ድረስ በጣም ብዙ ጂን ተጣጣለው ቤቱ ስገባ ደግሞ ወንድ ይሆናል እሷን ካልደበደብኩላት ይሄን ሁሉ መከራ ይሄን ሁሉ ችግር ካሳለፈች በኋላ መፋታት አለባችሁ ተብሎ ተወሰን ለመባብር ሳወጣ ሲጋራ ወጥ ኑ ወደዚህ ምንም ነገር የምትጠየቁት ነገር የለም ኮስት የለው አናግሬው ኬርኩ በኋላ በእውነት ነው ማለትችሁ ከሌላ የሆነ ነገር ሲራገፋይ አንድ ሴት እርጉዝ ሆና መውለድ የምትፈልገው ባለቤቷ ከራስዋ ጋር ሆኖ ነው እንጂ ተፋታ አይደለም አንተ ሚቀይ ቻርጅ ከተገኘ ሰዩ እግዚአብሔር ይመስገን እስቲ እናያለናል ውለው ተቀየር አነጋገሩ ጓደኞቹ ኮምፕሊት እንዳለ ሲቀየር ይሄ ነገር ምንድ ነው ብዬ ለራሴን እንትናልኩኝ ማለት ነው ህይወታችን ተቀየረ ቤታችን ልዩ የሆነ ሰላም ገባ ከዛ በፊት የነበረ ህይወት እኔ አሁን ነው ያገባ ከዛ በኋላ ነው ያገባውት እሺ እኔ ወንድማችሁ እዮብ ጥበበ እባላለሁ እሷ ባለቤቴ ነች ሀና ገብረ ንጉስ ትባላለች እሷ ከመቀሌ ነው የመጣችሁ እኔ የአዲስ አበባ ልጅ ነኝ እዚህ መገናኛ ነው ልጅ ያደኩት እግዚአብሔር በዚህ ቤተ ክርስቲያን መልካምን ነገር አድርጎልናል ሀሌሉያ ኢየሱስ ክርስቶስ ጌታ ነው ይሄ ጉዳይ የሆነው 2011 ህዳር ወር ላይ ነው ይህንን ያያችሁትን ቪዲዮ ስለ እሱ ከመናገሬ በፊት ከመጀመሪያ እኔ የነበርኩበት ህይወቴ ለሌሎች ሰዎች ያስተምራል ለብዙ ወጣቶች ይጠቅማል ብዬ ያሰብኩትን ለመናገር በፊታችሁ ቆም ያለሁ እኔ 1997 ላይ ነው ከአዲስ አበባ ተነስቼ ወደ ካርቱም የዛ የስደቱ ጊዜ የወጣሁት በ97 ባለቤቴ ደግሞ ከመቀሌ 20 ዓ ም ላይ ካርቱም ገብታ እዛ ተገናኘን እኔ ከመጀመሪያ በጌታ ነበርኩ ከዚህ ከወጣው በኋላ ነው ጌታ ትቼ ባካርጌ በህይወት ወደ አለም ተመልሼ ነበር እዛ ሳገኛት እኔ ጫት እሸጥ ነበረ አረቄ እሸጥ ነበር ሲጋራ እሸጥ ነበር አሽሽ እሸጥ ነበር ካርቱም ከተማ ላይ እና ያንን እየሸጥ እሷንን ቡና ስታፈላ መንገድ ላይ ነበር የምሰራው አገኘኋት ይሄን ነገር አታውቅም ለትዳር እና አብረን መኖር ጀመር አብረን መኖር ከጀመረን በኋላ በጣም ብዙ ባህሪያቶች እየተገለጡ እየተገለጡ መምጣት ጀመሩና ከዛሬ ነገ ይስተካከላል እያለች አብራይን ትኖራለች እና ለረጅም ጊዜ ለ አራት አመታት በጣም በማያቋርጥ ሱስ ውስጥ ተዘፍቄ ነበር የመኖር በቀን ቢያንስ አንድ ከግማሽ ፓኬት የሚሆን ሲጋራ አጨሳለው የአራት ሰው ኮታ የሚሆን አሽሽ አጨሳለው ማታ ማታ አረቄ ቢያንስ ከግማሽ ሊትር በላይ በቀን እጠቀማለሁ በጣም ብዙ ጫት እቅም አለ። እና ያንን የስደት እንትን ጨርሰን ከመጣን በኋላ መጀመሪያ የገባ ነው ጎንደር ነው ጎንደር ከተማ ላይ ተቀምጠን እሷ ስራ እየሰራች እኔም ጸጉር ቤት ሙያ ጸጉር እየሰራው ትዳር አብረን እየገፋን እያለ የመጀመሪያ ልጃችን አላዛርዮብ ጎንደር ከተማ ላይ ተወለደ ይሄ ሲወለድ ልጁ በተወለደ በመጀመሪያ በሳምንቱ ባሉ ቀናት ውስጥ እናትየው እኔ ቤት ነበሩ አያትየው ማታ ሰክሬ ገባና ደበድባት አለው እመታት አለው ቀን በቀን ማታ ስገባ መደባደብ ነው መምታት ነው ጎረቤት እስኪሰለች አስታራቂ እስኪሰለች ድረስ እሷን መደብደብ ነው እና በጣም ከባድ ሱስ ነበርኩ እስከ ስድስት ሰዓት ኖርማል ሰው ነኝ ከስድስት ሰዓት በኋላ አቀየራል ከስድስት ሰዓት በኋላ የጫስ ሰዓት ይደርሳል ቤት ውስጥ የሰጠችኝ ነገር እበላለሁ ያንን በልጅ ይወጣለው ገንዘብ ቤት ውስጥ ያስቀመጠችውን ነገር ይወጣለው ጫ ሰቀም ነው ሙለው እኔ የምሰራውን ጠይቃኛ አታውቅም ሙሉ ቀን መስራበትን ጸጉር ለጫት ለሲጋራ ለአሽሽ ነው እና ይሄ ኮንቲኒውስሊ የማይቆራረጥ ለ14 ዓመት በኔ ህይወት ላይ የተከሰተ ነገር ነው ከዛ ከጎንደር ጨርሰን ወደ መቀሌ ስንሄድ እግዚአብሔር ባረከንና ሆቴል ከፈትን ሆቴላችን ጥሩ ይሰራ ነበር እስከ 13 ሰራተኞች ነበሩን እነዛን ሁሉ ሰራተኞች እሷ የምታስተዳድረው ጠዋት አራት ሰዓት ከንቅልፍ እየነሳለው እስከ አራት ሰዓት ቤት ውስጥ የተሰራውን ገንዘብ በሙሉ ሰብስቤ 2000 ሚሊዮን 3000 በኪዜ ይወጣለው እስከ 11 ሰዓት ጫስ ቅም ነው ሙለው ከ11 ሰዓት በኋላ አወጣና እዛ ሆቴል ተመልሼሽን ትቤት ውስጥ ገብቼ አሽሽ አጨሻለሁ ያና አጨስና ተመልሼ ወደ መጠጥ ቤት ነው የሚሄደው እስከ ማታ አራት ሰዓት ተኩል አምስት ሰዓት ድረስ በጣም ብዙ ጂን ጠጣለው በጣም ብዙ አረቄ ጠጣለው አረቄና ጂን ካልጠጣው በስተቀር አረካም ሰው ቢራ ጠጥቶ ይረካል የሆነ ነገር ጠጥቶ በጣም ብዙ አረቄ ጠጣለው በጣም ብዙ እንትነምለው ልክ ማታ ሰባት ሰዓት ላይ ጓደኞቼ ሸኝተው ሆቴሉ በር ላይ ሲደርሱኝ በር ላይ ቆማ ነው ልጄን አስተኝታ ቆማ ትጠብቀኛለች ልክ ቤቱ ስገባ ደግሞ ወንድ ይሆናለሁ እሷን ካልደበደብኩላለሁ ቀስቅሼ እሷን እደበድባለሁ አላስተኛት ምስኪን ነጋ ድረስ እሷ መደብደብ ነው ስራ ሰበብ ፈልጌ እንጨቃጨቃለን ህይወታችን በቃ ይሄ ነው ዝብርቅርቅ ያለ ነው እሷ በጣም ተሸክማ ነበረ የምትኖረው ያ ሁሉ አይሆን ብሎ እንደገና እየገባሁ እየወጣሁ እሷ መደብደብ ነው ልጄ እንደውዬ ተኝቷል አሁን ብዬ ነው ልጄ ሲተኛ ተወልዶ ቢያንስ አምስት ዓመት ስድስት ዓመት እስኪሆን ድረስ የልጅ እኔ ምንም አይነት ፍቅር ሰጥችኋል አውቅም ከልጄ ጋር ግንኙነትም የለንም ጠዋት አራት ሰዓት ከቤት ይወጣለው ማታ ሲተኛ አራት ሰዓት ነው ቤቴ የምገበው እና ይህን ሁሉ ወርደን ይህን ሁሉ ችግር ተሸክማ ተቋቁማ የኖረች መጨረሻ ላይ የእሷ ቤተሰቦች ምናሉ ሽማግሌም ተሰብስቦ በቃ አልችልም አለች ከዚህ በላይ አቅም የለኝም አልችልም የሁለተኛ ልጅ ተረግዞ የስድስት ወር ሆኗል መለያየት አለብን ብላ ፍርድ ቤት ነገሩን ወሰደችው በፍርድ ቤት እንድንለያይ ወደ ሽማግሌ መጀመሪያ ላኩን ሽማግሌዎች የመጀመሪያ የሶስት ወር ሙከራ ሲሞክሩ ምንም አይነት ውጤት ስላልመጣ በቃ መለያየት ያለብን ተብሎ ይሄ ቤተሰብ ሊለይ ተወሰነ በእርግጥ የእሷ ምንም አይነት ችግር የለም አሁን ቆም ብየሳየው ተሸክማኛለች አዝላኛለች ከሚገባት ከአቅሟ በላይ ዛሬ እንደምትዋት አደለም ፊቷ ሁሉ ማዲያት በማዲያት ነበር በዛ ሰዓት ከሚገባው በላይ አሰቃያት ነበር ልጄንም አይቶኝ እንኳን ትሲል ደብድቤ ነው ሞታው ባስለችኝ አስረቃ ቤት ውስጥ ካገኘውት ዱላው ነው የሚቀርመው እንጂ እምሰጠው ነገር አልነበረም ይሄን ሁሉ መከራ ይሄን ሁሉ ችግር ካሳለፈች በኋላ መፋታት አለባችሁ ተብሎ ተወሰን የምወስደው ያሽሽ መጠን አራት ሰው በአሁን ሰዓት አውቃለሁ ብዙ ልጆች እንትን የሚሉ አራት ሰው የሚጠቀመውን እወስዳለሁ ሳይንስ የአራት ሰው አይደለም ከዛ በላይ እንኳን አንድ ሰው መጠኑ ከፍ ካለ እንደሚገል ነው እኔ ያንን ሁሉ ወስጄ ምንም አልሁን አረቄ የዛኔ ከግማሽ ሊትር በላይ ጠጥቼ አንድ ፓኬት ከአስር ሲጋራ ጭማሪ አጭሼ ምንም ነገር መሆነው ነገር የለ እና አብሮኝ በቃ ያን ነገር ሳጣው ነው የባሰ የምናደደው ሳጣው ነው የምበሳጨው እና በዚህ ህይወት ውስጥ ረጅም አመት እንደዛ ከሆንኩ በኋላ ያ ውሳኔ የተወሰነ እተዋለው እላትና ሁለት ወር ተደብቄ ከተውኩ በኋላ እቤት ውስጥ ነው የምቀመጠው ከተውኩ በኋላ ተመልሼ እዛ ነው ምገኘው እተዋዋለው ተመልሼ እዛ ነው ምገኘው ሶስት ወር ሁለት ወር በየመሃሉ አቋርጣል። ነገር ግን የማልቀርበት ነገር ቢሆን እሁድ ሁድ ቤተክርስቲያን አልቀርም እንደዛም ሆኜ ቀዳሜ ማታ ጠጥቼ አድሬ እሁድ ጠዋት እነሳና ቸርች እሄዳለሁ እሁድ ቸርች አልቀርም እና እሁድ ቸርች ፕሮግራም ተካፍዬ ወደ ቤት ሄዳለው ልክ ከቸርች ወጥቼ ወደ ሰፈር ሲሄድ አገኘውበት ጫት ቤት ላይ ይቀመጥልኛል ገንዘብ አለኝ ተመርጦ ነው ጫት የሚቀመጥልኝ ጫቴን ገዝቼ እሁድ ቤቴ ነው ከሰዓት ሞሉ እና እሁድ እሁድ ክራይስት ሚሽን ቲቪን ከፍታለሁ ና እሱን ነምከታተለው ሁል ጊዜ እሷ ደግሞ ትመጣና ቲቪ ስከፍት ያንን ቲቪ ታጠፈዋለች ውሸታም ናችሁ በጣም አክራሪ ኦርቶዶክስ ነች ባለቤቴ ያልሄደችበት ገዳያም የለም እና በጣም ተቃውሞ ትቃወመኛለች። ያንተ ህይወት ያልተለወጠ ምን ያደርግልኛል ብለ ነው ውሸታሞች ናችሁ ትለኛለች እኔ ሁድ ግን ሁልጊዜ ቤት በገባው ቁጥር ቤት ለማረፍም ደክሞኝ የሆነ ሰዓት ካረፍኩኝ የም እከፍተው ሴም ቲቪ ነው እና እሱን እከፍታለሁ አንድ ቀን እርግጠኛ ነኝ አንድ ቀን እግዚአብሔር ያስበኛል ላሉ አንድ ቀን እግዚአብሔር የኔን ነገር ቆጥሮ ይመልስልኛል ቆጥሮ ሰው ያደርገኛል ድካሜን ከላይ ላይ ይነቅላል እያልኩ በእግዚአብሔር ፊት እሁድ እንትንላለ እና የመጨረሻ ጊዜ ትዝ ይለኛል መቀሌ ደቂ ብርሃን የሚባል ቤተክርስቲያን አለና እዛ ሄጄ ፕሮግራም እየተካፈልኩኝ መባ ስጡ ሲባል ኪሴ ስገባ ለመባ ብር ሳወጣ ሲጋራ አብሮ ወጣ እና ያ ሲጋራ ሲወጣ በጣም ደነገጥኩኝና መለስኩኝ ከተትኩኝ ከቤተ ክርስቲያን ወጣው ከዛ በኋላ እግዚአብሔርን ከዚህ በኋላ የዚህ አይነት ድፍረትማ መዳፈር የለብኝም ምንም ደክሜ ሊሆን ይችላል ግን ቀን አለ እግዚአብሔር ያነሳኛል እያልኩ ለራሴ እናገራለሁ እንዳልኩት እግዚአብሔር አንስቶ ዛሬ በፊታችሁ አቁሞኛል ሀሌሉያ እና ያን ሲጋራ ኪሴ ከከተትኩ በኋላ ተመልሼ ቤተ ክርስቲያን ያልሄድኩም ከዛ በኋላ እቤት የሆኘ ሲኤም እየተከታተል ጊዜ እግዚአብሔርን ምን አረጋለሁ እሷ ላይ ተጽዕኖ ማድረግ አልችልም ህይወቴ መልካም አይደለም ለሌሎች ሰዎችም መናገር አልችልም እኔ በጌታ ነኝ እስከ ማለት የሚያሳፍር ህይወት ውስጥ ነው የገባሁት እና ለሰዎችም አልናገርም እንዴት ብዬ በጌታ ነኝ ይላል ማሰደብ ነው ጌታ እንዴት አሰድባለሁ ብዬ በዛ ነገር አልናገርም ነገር ግን ሁልጊዜ በልቤ እግዚአብሔር አንድ ቀን እንደሚጎበኘኝ ይታወቀኝ ነበር አንድ ቀን እንደሚያስበኝ ይታወቀኝ ነበር እና ባለቤቴ ደበድ ባለው የመጨረሻ ያ ወረቀት ተሰጠን ፈርሙ ተብሎ ፈርመን አስገባን ፍርድ ቤት ገባ እንድንለያይ ከዛ በኋላ በፊት ግን የሆነ ነገር ማድረግ እፈልጋለሁ አምስት ሺህ ብር ካለች ስጪ አልኳትና አምስት ሺህ ብር ሰጠች የዛሬ አራት ዓመት ከስድስት ወር አካባቢ ነው ከመቀሌ ተሳፍሬ መጣሁ ቀጥታ የመጣሁት ወደ ሲኤም ሃሌሉያ እና ስመጣ ሮብ ቀን ነበረ አዳራሹ ዝግ ነው ፓስተር ውጪ ከሰው ጋር ቆሞ እያወራ ነበር ታስታውሰው እንደሆነ ውጪ ከሰው ጋር ቆሞ ነበር መጣሁና ልክ እሱን ሳየው አልቻልኩም በቃ በጣም ማልቀስ ጀመርኩ ከዛ ምን ሆነ ነው አለ መጣ አቅፍ አረገኝና ምን ሆነ ነው አለኝ አይ ትዳሬ ቤቴ ኑሮዬ እንደዚህ በኔ ችግር ምክንያት በኔ ሱስ ምክንያት ትዳሬ ሊፈርስ ነው እና በቃ ዛሬ ካልጸለይክልኝ ራሴንም ላጠፋ ነው ተዘጋጅቼ ን ነው የመጣሁት የመጨረሻ ድል ሞክር ብዬ ነው የመጣሁት ምታረጋኝን አርገኝ ብዬ እግሩ ላይ አነሳኝ እቅፍ አድርጎ ሳመኝ አይዞ እንጸል ያለን እግዚአብሔር መልካም ያደርጋል አለኝ ሃሌሉያ እና ያኔ ስመጣ እዚህ አደባባይ ይሄ አደባባይ የሆነው አካባቢ ዛጋ ሲጋራ አጭሼ ይሸታል ልጅ ሁሉ ልብሴም ይሸታል አልተጸየፈኝም አቀፈኝ ከዛ በኋላ እዚህ አካባቢ ወደ ታች ይታያል እዚ አካባቢ አልጋ አይጠፋም እዛ አልጋ ያዝና እስከ አርብ ቆይ አርብ ከሰዓት በኋላ ስለምንጸልይ ትመጣልናህ ትመዘገባለህ ትገባለህ እጸልያለሁ አስታውሰኛለኝ እሺ ብዬ ለወርድ ስል ብሪ ይዛሃል አለ አዎ ይዥ አልኩት በቃ አልጋ ያዝና አርብ ቀና አለኝ ከዛ አርብ በጠዋት ገባው ቀድሜ ነው የዛን ሁለት እሱን አግኝቼው አናግሬው ከርኩ በኋላ በእውነት ነው ከሌላ የሆነ ነገር ሲራገፋይ ከዛ አልጋ እዚህ ፍለፊት ያስኩኝ ሱስ አይለቅም ተመልሽ ጫቴን ገዝቼ ምን ብዬ አልገዬ ላይ ቁጭ ብዬ ያንን ጫት ሰቀመው አልኩኝ ማታ ጠጣው ሰፈሩን ተሽከርክሬ ያየው እኔ ልጅ ያደኩት እዚህ መገናኛ ስለሆነ ሰፈሩን በሙሉ አውቋለሁ እዚህ የካተራራ የተማርኩት ዞር የሰፈር ልጆች ድሮ ማውቃቸውን ረጅም ዓመት ነው ልጆች ያገኘው ከነሱ ጋር ሲሰፈርን ብዬ ቆየውና ማታ ገባው ጠዋት ሐሙስ ተነሳው ገላዬን ተጣጠብኩ ወጣው አንድ ቲሸርት ገዛው የሆነንትን ገዛሁና ያና ሮጌ ነገር በሙሉ ጣልኩት ከዚህ በኋላ ይህን ነገር ጥያለው ብዬ ጣልኩት

ከዛ የዛለት ገብቼ እዛ ጋ ሰዎች የሚቀመጡበት የሚጸሌ ላይ የተጻፈላቸው የሚቀመጡበት ቦታ ላይ ቆሜ ነበር የመጀመሪያ ከአምልኮ በኋላ ሲመጣ እኔን ነው ያወጣኝና የጸልየልኝ ከዛ እዚህ ድረስ መጣው ወደዛ ተንከባለ እና ራሴ ምን እየሆንኩ ነው ላለው ምንም ነገር ላውቀው አልቻልኩም በላይ ላይ የሆነውን ነገር እንዳያችሁት ነው ቪዲዮን ተንከባለፍ ተነሳው ከዛ በኋላ ምንድን የሆነ ነው የሚሆነውንም ነገር ማወቅ አልቻልኩም ከዛ ከዚ ተጸለየልኝ ተመልሼ እዛ ጋር ቁጭ አርጉ ፓስተር ይሩት ነበረች ሰዎች ላይ እየጸለየች እንትን እያለች ነበር ከእሷችን የምታክል ዘይት ለሰዎች የምትጸልይበትን እሷን ሰጠችኝ እሷን ኪሴ ከተትኩኝ ና ተዚህ ተነስቼ መቀሌ ገባሁ መቀሌ ልክ ከገባው በኋላ በህይወቴ ሌላ ሰው ሆኝ የተቀየርኩ ሃሌሉያ ከዛች ቀን ጀምሮ ይኸው ዛሬ ፊታችሁ እስከቆንኩበት ሰዓት ድረስ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ቆማችሁ አምልክ ነው ያለግሉልኝ ሃሌሉያ ጌታ ተቀመጥ መቀሌ የገባው ከዛ በኋላ እሷ የሰባት ወር ጉዝ ነበረች ቤት ከገባው በኋላ ሁሉ ነገር ተቀየረ ውሎ የተቀየረ አካሄድ የተቀየረ ጓደኞቼ የተቀየሩ መውጣት መግባት የተቀየረ ንግግር ሳይቀር ተቀየረ አሌሉያ እቺ በጣም ገዳም ለገዳም ትዞር የነበረች ባለቤቴ ዛሬ በጌታ ሆና ሃሌሉያ እና ተመልሼ መቀሌ ከገባው በኋላ ትጠብቅ ነበረ የተና አውቀ ማውቀዋለው ሁለት ወር ወይ እንደዚህ ቤት ይቀመጣል ከዛ ተመልሶ ያው ነው ያለ ተጠብቃለች ብታይ የለም በታይ የለም ሃሌሉያ ሙከራ ሁሉ ታረጋለች ኔ ለማናደድ የሆነ ነገር ብትለኝ መመረቅ ሆነ ሰራይ ይሁን ሃሌሉያ እና ጌታ በነገር ነገሬን ሁሉ ነው የቀየረው ከዛ በኋላ ልጄ ሁለተኛ ልጄን ወለደች ቤታችን ውስጥ ሰላም ገባ ሃሌሉያ እስካሁን ይኸው ጌታ መልካም አድርጎ የእሷን ፊት መልሶ ያ የተቃጠለ ፊቷን ቀይሮ ሃሌሉያ ሁለተኛ ልጄ ሲወለድ ስሙን እስራኤል አልኩት አሜን ታሪኬ ተቀየረ ስሜ ተቀየረ በዛ ሰፈር ላይ ሰዎች የሚያውቁኝ እኔን ሰዎች የሚያውቁኝ ወይ ለሽምግልና ሲመጡ ነው ቤቴ ወይም ደሞ የሆነ ለሱስ ገንዘብ ሲፈልጉ ነው ወደ ኔጋ የሚመጡት ከዛ በኋላ ሰዎች ኔጋ ለምክር መምጣት ጀመሩ ሃሌሉያ ብዙ ቤተሰቦች ብዙ የክርስቲያን ልጆች ከዛ በኋላ ወደ እኔ ይላኩ ጀመር ከሱ ጋር ዋሉ እሱ ያገኘው ነገር ያግኛችኋል ትቀየራላችሁ የተባሉ ሃሌሉያ እዚህ የወደኩ ቀን የዛን ቀን ሁለት ነገር ነው በህይወቴ ላይ የሆነው ሃሌሉያ አንድ 14 አመት በላይ ላይ የነበረ ሱስ በሙሉ ወደቀ ሃሌሉያ ሁለተኛው ደግሞ በፓስተር ተስፋውን ላይ ይሰራ የነበረ ጸጋ እሱን ተካፍዬ ይርኩ ሃሌሉያ ያን ጸጋ ተካፍዬ ስል ዝም ብሎ አይደለም በህይወቴ ላይ አሁን ቤተ ክርስቲያን አገለግላለሁ ሃሌሉያ እሱ ባያውቅም እኔ ከሱ የተካፈልኩት ነገር ውስጤ ስላለ እሱ የሚያደርጋቸውን እያንዳንዱን ነገሮች በቤተ ክርስቲያንም በአገልግሎቴም በቤቴ ላይም በልጆቼ ላይም እሞክራለሁ ይሰራል ሃሌሉያ ለሰዎች እግዚአብሔር ረርቶኝ ጸልዬ ሰዎች ተፈውሰው አይቻው ቃሉ ኩላሊት ተፈውሰው አይቻው ቃሉ ሃሌሉያ እና እንዴት ነው ይሄ ነገር እሱ ላይ ያለ ነገር ከሰራ እና ራሴን ብዙ ሰዎች ቤተክርስቲያን ይጋብዙኛል አገልግል እያሉ ይጋብዙኛል ነው እላለሁ መጀመሪያ ራሴ ማስተማር አለብኝ መጀመሪያ ራሴ መቀየር አለብኝ ብዬ አሁን እየተማርኩ ነው እግዚአብሔር ረርቶኛል እግዚአብሔርን አክብሩልኝ ሃሌሉያ ስሜ ይሃና ባላለው አሁን የመጣውት ከዚህ ከቦሌ አራብሳ አዲስ አበባ ነው መጀመሪያን እግዚአብሔር ማመስገን እፈልጋለሁ ሀሌሉያ ሀሌሉያ ስዳሬን የታደገ ቤቴን የታደገ ልጆቼን የታደገ እኔን የታደገ ጌታ ክብር ምስጋና ለስ ይሁን ክብር ለእግዚአብሔር ይሁን ሀሌሉያ ኢየሱስ ጌታ ነው እንደዚህ ሲናገር ቀላል ይመስላል ግን ከባድ ነበር በጣም ማለት እንደዚህ ሲወራና ሲታለፍበት ልዩነት አለውና ከባድ ነበር እና በዛ ሰአት እኔ የሰባት ወር እርጉዝ ነበርኩ ያ ሁሉ ነገር የሚያልፈው እርጉዝ ነበርኩኝ ና አንድ ሴት እርጉዝ ሁና መውለድ የምትፈልገው ባለቤቷ ከራሷ ጋር ነው እንጂ ተፋታ አይደለም እና በዛ ሰዓት ግን እኔ አማራጭ ስላልነበረኝ ብዙ ችግር ምናምን ስለነበረ ኦረዲ በቃ ለመፋታት ወስነን ይሄ ሁሉ ነገር እንደ ነገራቸው ሆነ ማለት ነው ከዛ በኋላ ይሄ ሁሉ ከሆነ በኋላ ድንገት ብን ብሎ ወደዚህ መጣ አምስት ሺ ብር ስጭያ ለኝ ወደዚህ ይመጣ እኔ ሲጀምር ወደዚህ አይደለም ከዚህ በፊት እንደዚህ ስንጣላ ሱዳን ይሄዳል ፊዶሚያ ቃል ሁለት አመት ምናምን ቆይቶ ተመልሶ ይመጣል እንደዛ ነው የመሰለኝ እና ከዚህ ከዛ በኋላ እዚህ መጥቶ ተጸልዮለት ምን እንትንኮሮ በኋላ ተመልሶ ወደ መቀለ መጣና ልክ ሲመጣ እግሬ ወድቆ ማልቀስ ጀመረ ምህረት አርጊል ይቅርበይ ምናምን ብሎ ሲያለቅስ ነው በቃ ምን ሆነ ነው ምናምን አልኩት ይቅርብ ይያለው ምናምን ስለው አው በቃ እኔ ተቀይረ ያለው ቻርቺ ህጄ ተጸልዮልኛል ምናምን ሲለኝ እኔ በዛ ሰዓት አክራሪ እንት ነበርኩኝና ከዛ በኋላ አይ አንተ የሚቀይር ቻርጅ ከተገኘ ሰዮ እግዚአብሔር ይመስገን እስቲ እናያለን አልኩት እና ከዛ በኋላ እሺ ብዬ ቻናል ከፈተና ክራይስት ሚሽን ቻናል ከፍቶ የሁልሽ እዚህ ጋር ህጄ ነው የተጸለየልኝ ያ የተቀረጸ ቪዲዮ አለ ልክ አሁን ከአራት ቀን ምናምን በኋላ ታየዋለሽ ምናምን አለኝ እኔ ማየት አልፈልግም ነበር እሱ ተደብቆ ምናምን እሁድም ቁጭሲ ሊያያል እና እኔ በማይበትን በጣም ነበር የምቃወመው እና ዝጋው ነበር ምለውና አይ ዝጋ ላይ ይሄ ያውናቹ ምናምን ብዬ እንትናልኩኝ ከዛ በኋላ እንደዚህ ከሆነ በኋላ ኦረዲ እሱ ተቀየረ ውለው ተቀየረ አነጋገሩ ጓደኞቹ ኮምፕሊትሊ እንዳለ ሲቀየር ይሄ ነገር ምንድ ነው ብዬ ለራሴ እንትናልኩኝ ማለት ነው ሲያዩ ሁለት ቀን ሶስት ቀን ሳምንት ሲያዩ ነው ይሄ ልጅ እዛ ሄዶ ምን ነው እስከ ድረስ ማለት ነው ከዛ በኋላ ያ ቻናል ማየት ጀመርኩኝ ምንድን ነው የሚያየው ክራይስት ሚሽን ማየት ጀመርኩኝ ያቱ እኔ በዛ ሰዓት በጣም አክራሪ ነበርኩኝ ኦርቶዶክስ እየወጣኝ ብዙ እስከ ቸርች እስከ መስጥቋት እስከ መስመር ብዙ ብዙ ነገር የሚያስጠላ ነገር ነበር እና ያ ስለነበርኩኝ ማየት አልፈልግም እና ክራይስት ሚሽን ሲከፍት ግን አልሳናክልም ሌላ እንትን ሲል እድገት መንፈሳዊ እድገትም ስለሌለኝ እሳናከላለሁ እና ክራይስት ሚሽን ሲከፍት በቃ ይሄ ችግር የለም ይሄ ያለው ፓሰርን ሲያስተምር ትምህርቱ ደስ ይለኛል ትትነው ደስ ይለኛል እርጋታው በቃ ማያሰብረውን ነገር ለእኔ አይሰናክለኝም በዛ ሰዓት የነበርኩበትን እድገት ና በቃ ሌላ ላይም እሱ ግን ሻ ያለው ብዬ ፈቃደኛ ሆኔ ማየት ጀመርኩኝ ማለት ነው ከዛ በኋላ እያየው እሱ ሲያስተምር ትምህርቱን ሰማለው ቀጥታ የእሱ መጻፍ ቅዱስ አለ መጻፍ ቅዱስን አንባለው ትምህርታ ያለው ቀጥታ እኔ ከዘጠኝ ሰዓት ከስራ ወጥቼ ተመልሽ የቤት ስገባ ክራይስ ሚሽን ነው የምከፍተው ከዛ እያየው መጽሐፍ ቅዱስ ሳነብ ከዛ በኋላ እሱ ሲያየ ሁኔታ ሳይ ትግርኛ መጽሐፍ ቅዱስ አመጣና በደም እንዲገባ ይሰጠኝ ማለት ነው ከዛ ከዛ በኋላ እያየው ትምህርትም ከፓስተርም እየተማርኩኝ መጽሐፍ ቅዱስም እያነበብኩኝ ከዛ በኋላ ጌታ አገኘው ማለት ነው ጌታ ተቀበልክ ከዛ በኋላ ጌታ ተቀበልኩኝ እሱም ኦረዲ ተቀይሯል ቤታችንም ተቀየረ ህይወታችን ተቀየረ ቤታችን ልዩ የሆነ ሰላም ገባ ማለት አሁን አስራ አምስተኛ አመታችን ነው ከዛ በፊት የነበረ ህይወት እኔ አሁን ነው ያገ በኋላ ነው ያገባውት ማለት እችላለሁ ሃሌሉያ ሃሌሉያ ከዛ በኋላ ነው ያገቧት በዛ ሰዓት ላይ በጣም ጭንቅ ነበር ጎረቤት ያስጠላል የሆነ ስንጣላ ሰው ይሰበሰባል በዛ ላይ ደግሞ እኔ እናቴ ህፃን ይያለ ሆነ ይመውተቸው አያቴ ጋ እኔ ነው እኛ ጋ ነው ና ትልቅ ነች አሁን 80 ምናምን አመቷ ስታይ ይሄ ነገር በጣም ትበሳጫለች አለ ታለቅሳለች እሱን የሚያደርገው ነገር ስታይ በዛ ላይ ደግሞ በዛ ሰዓት ልጄ የሰባት አመት ከምናምን ነበረ እና እሱን ሲያይ በጣም አለቅሳ ያለው ሲያይን ሁለታችን ሳይ ስንጨቀጥ ያለው ሁኔታ ነገር ሲያይ በጣም ይከፋዋል ይጨነቃል አእምሮው እንትን ይሄ ልጅ ምን እየሆነ የሚያድገው እንዴት ነው የሚሆነው ከንኛስ ምንድን ነው የሚማረው ብዬ ስለሱ በጣም ጨነቅ ነበር በዛ ላይ ደግሞ እርጉዝ ነኝ የሰባት ወር እርጉዝ ነኝ ማለት ነው ስለዚህ ይሄን ሁሉ ተቀይሮ እግዚአብሔር ታሪክ ቀየረና ታልቃ ገብቶ እግዚአብሔርን ሁሉ ነገር ቀይሮ እግዚአብሔር ለዚህ ክብር አበቃን ሀሌሉያ ከዛ በኋላ እኛን ጊዜ መስጠት ጀመረ ምክንያቱ ጠዋት አራት ሰዓት ነው የሚወጣው ስድስት ሰዓት ነው የሚገባ ያው እንደነገራችሁት ነው ማለት ነው ከዛ በኋላ ግን ቢያንስ ከአዛር ትልቆ ልጅ የራሱ ለሱ ጊዜ መስጠት ጀመረ ሊያዝላናው ጀመረ በቃ ፍቅር ሆነ ቤታችን ማለት ነው እግዚአብሔር ይመስገን እኔ የሚገርመኝ በዛ ሰዓት እኔ ጌታን አላቅም ምንም ያዳኘ ምንድነው ምንድነው ማቀው ነገር የለም ግን በዛ ሰዓት በማላውቀው ሰዓት አልቃ ገብቶ ትዳሬን ታድጎ ለዚህ ክብር ለምስጋና በቃኝ እግዚአብሔር ስልቅ ነው ሀሌሉያ በኋላ ከጦርነቱ በኋላ እኛ በድንገት ወደዚህ መጣን ገና እውለታችን አልሞላንም ከመቀሌላ ማለት ነው ያ የነበረ ድርጅት ምናም ተዘግቶ ወደዚህ መጣንና ከመጣን በኋላ ወደዚህ ኔ መምጣት ጀመርኩኝ ምክንያቱ እዛ ያለው ስለምወደው ስለምናፍቀው መጣ ነበር ና ተደጋጋሚ መጣ አለው አንድ ቀን ምን ነበር የመጎናጸፊያ ቀን ነበር ና እሱና ይቼ መስታወቂያ ይቼ ያ ይዤ መጣውኝ ማለት ነው ከዛ በኋላ ከመጣውኝ በዛ በጨረሻ ላይ ነበር የተቀመጥኩት እና ተጸልዮ መጨረሻ ላይ ሲጸለይ ፓሰር ይህንን ከተጸለይ በኋላ በሚያማች ቦታ ላይ አስቀምጡ ብሎ ሲጸልይ እኔ ትንሽ ወገቤ ትን ይለኛል ና ወገቤ አስቀመጥኩት ማለት ነው እና ከዚህ በፊት እኔ ሆዴ የሆነ ቸርች ምስጋባ የሆነ የሆነ እዚህ ጋር አካባቢ እንደዚህ የሚገላበጥ ይንቀሳቀስና ይረብሸኛል በቃ በጣም እስከሚታይ ራሱ እንደዚህ እንትን ይላል ምንድን ነው ነበር ከዛ በኋላ ይህንን ሳደርገው መጓና ሆዴ በጣም እስከ ምትን ድረ ተገላበጠ ብዬ ጋር ርጌ መጸለይ ጀመርኩ ማለት ነው ከዛ በኋላ ወደ ላይ አስመለሰኝ አራፋም የሆነ ምናምን የሆነ ነገር ተሰጣኝ በጣም አስመለሰኝና ከዛ ፕሮግራም አልቆ ወጣን ከወጣን በኋላ ሲሄድ ታክስ እንትን ስልራሱ ራሱ ያስመለሰኝ ቤት ህጄ ሁለት ቀን ሙሉ ለሌትና ቀን ሁለት ቀን ሙሉ ሲያምጠኝ እንዴት ነው ሴት ልጅ ስትወልድ ወደ ታች አደል እኔ ውድ ላይ ነበር የሚያስምጠኝ እና እያስመጠ ሁለት ቀን ሙሉ እያስመለሰ ከዛ በኋላ ሆዴ ሰላም ነው የሚጋላበጥ ነገር የለም እግዚአብሔር ይመስገን ሃሌሉያ ትልቅ ነገር አድርጎልኛል እኔን ከሞት አስወጥቶ ቤቴን ታድጎ ትዳሬን ታድጎ ይሄን ባለቤቴ በቪዲዮ አይቷቻ ምን እንደሚመስል እንደነበረ አሁን ግን እግዚአብሔር ይመስገን እውነት ጠሮንን ቀይሮ ውስጣዊ ማንነቱ ብቻ አይደለም የተቀየረ ላይኛው ማንነቱ ተቀየረ ሌሎች መርአያ ሆነ ጌቱ በሱ እንደሱ የነበሩትን ላይ የነበሩትን ወደ እግዚአብሔር እያመጣ እያገለገለው ና ከዚህ የበለጠ እግዚአብሔር ያደረገልን ነገር የለም ክብር ምስጋና ለሱም ይሆን የሚያስተላልፈው መልእክት ካለው ለሱ የመጨረሻ የምናገረው ምንድነው ነው በጣም ብዙ ሰዎች አሉ ብዙ ወጣቶች አሉ በየቤቱ በየጓዳው ብዙ የአገልጋይ ልጆች የማውቃቸው በጣም ብዙ ልጆች አሉ በዚያ አይነት ሱስ ውስጥ ያሉ በስራት ውስጥ ያሉ እኔ ራሴ የዛ ጊዜ ገንዘብ እየሰጠኋቸው አሽሽ እየገዛው ጫት እየገዛው በጣም የተበላሹ በስራት ውስጥ የሆኑ አይቻልም በቃ ከዚህ መውጣት አይቻልም ያሉ ብዙ ወጣቶች አሉ ዛሬ ለነሱ ጥሪ ላረግ ነው በፊታቸው የቆምኩት እግዚአብሔር ይችላል ሃሌሉያ እኔ መጽሐፍ ቅዱስ ላይ አንድ ነገር አነበብኩና ከዛ በኋላ ህይወቴ በሙሉ የተቀየረው በዛ ቃል ነው ክርስቶስን ከሙታን ያስነሳው ያ ኃይል ይላል ኤፌሶን መልእክት ላይ ሃሌሉያ እሱ ዛሬ በዚህ ይሰራል እሱ ዛሬ በዚህ ይሰራል ሃሌሉያ ያ ዛሬም ህያው ነው ዛሬም የሚሰራ ነው ደሙ ዛሬም ይሰራል ሃሌሉያ በየቤቱ ላሉ ወጣቶች ጥሪ አቀርባለሁ ኑ ወደዚህ ምንም ነገር የምትጠየቁት ነገር የለም ኮስት የለው እንዲሁ በነፃ ሃሌሉያ የኔን ታሪክ የቀየረ ጌታ የእናንተንም ታሪክ ይቀይራል ሃሌሉያ ጥሪ ላረግላችሁ ወንድሞቼ እህቶቼ በየቤቱ ሆናችሁ በዚህ ሱስ የተያዛችሁ ይቻላል መውጣት ይቻላል እኔ ህያው ምስክር ነኝ ሃሌሉያ ከዛ ሁሉ ነገር ነፃ ወጥቼ ዛሬ በፊታችሁ እግዚአብሔር እንደገና ምህረት ልኝ ቆም ያለው ስለዚህ ዛሬ ወደዚህ ምህረት እንድትመጡ በኢየሱስ ስም ጋብዛችኋለሁ ሃሌሉያ